የጀርባ ህመም የዕለት ዕለት ኑሮንና አጠቃላይ ጤናን በእጅጉ ሊጎዳ ይችላል በትክክል መቀመጥ የአካል ብቃት እንቅስቃሴ መስራት የህክምና ባለሙያዎችን መማከል መዘንጋት የለብንም የጀርባ ህመም በሁሉም የእርሜ ክልል ውስጥ ያሉ ሰዎችን የሚያጠቃ ሲሆን በየዕለት ከፍተኛ ጥጹ ነው ሊያደርስ ይችላል ጤናማ ያልሆን አቀማመጥ በጡንቻ መወጠር ወይም በህመም ምክንያት ሊከሰት የጀርባ ህመምን የማስታገሳ መንገዶች መፈለግ በአጠቃላይ ደህንነትን ለማሻሻል አስፈላጊ ነው በዚህ ጽሁፍ ውስጥ የጀርባ ህመምን ለማስታገስ እና ጤናማ የሆነ የጀርባ እንዲኖረን የሚረዱ ብዙ ጤናማ ዘዴዎች አሉ አቀማመጥን ማስተካከል የጀርባ ህመምን በተመለከተ ና ቁልፍ ከሆኑ ነገሮች መካከል በአግባቡ መቀመጥ ነው ረዘም ላለ ጊዜ መቀመጥ ጥንቻዎችን ሊወጠር ና ሊወጠር ወይም ማጣት ሊመራ ይችላል ስለዚህ በሚቀመጡ ከጀርባ እና ቀና ቀጥ በማለት ከተሻለ ዘና ብለው እና እግሮቹን ወደ መሬት ላይ ተጠብቆ መቀመጥና መቆምን ይለማመዱ ትክክለኛው ወንበሮች ወይም የወገብ ድጋፎችን መጠቀም ያስቡበት ሰውነት የማሳሳብ እና የአቃል ብቃት እንቅስቃሴን መስራት መደበኛው የአካል ብቃት እንቅስቃሴ እና በሰውነት ማሳሳብን መስራት የጀርባ ጡንቻዎችን የሚያጠነክር ሲሆን የጀርባ ህመብ ስጋትን ይቀንሳል እንደ ውሃና መራመድ እና ዮጋ ያሉ እንቅስቃሴዎችን ተጽም ያላቸው እንቅስቃሴዎች መስራት በአጠቃላይ የጀርባን የሚያሻስል ሲሆን ህመምን ለማስታገስ ይረዳል የሙቀት ወይም የቀዝቃዛ ህክምና መጠቀም ጀርባችን ላይ ህመም ከተከሰተ በተጎዳ አካባቢ ሙቀትን ወይም ቀዝቃዛን መቀባትን ለጀርባ ህመም እፎይታ ያገኛል የሙቀት ህክምና በሙቁሃ በታሸጉ እቃዎች በማሽት አልያም በሙቁሃ መታጠብ ጡንቻዎችን ለማዝናናት የደን የደም ፍሰትን ለመጨመር ይረዳል የቀዝቃዛ ህክምና ደግሞ የበረዶ እሽጎችን ወይም ቀዝቃዛ በመጠቀም እብጠት እና ህመሙን ማደንዘዝ ይረዳል በምርጫና በህመም መሃል በመመርኮዝ በሙቀትና በቀዝቃዛ ሀክምና መጠቀም ይቻላል ጤናማ ክብደት ይኑረን ከመጠን በላይ ክብደት በጀርባ ላይ በተጨማሪና ጫና ስለሚፈጠር ለጀርባ ህመም አስተዋጽኦ ያደርጋል የተመጣጠን አመጋገብ እና መደበኛ አካል ብቃት እንቅስቃሴ በማድረግ ክብደትን በመጠቀም በአከርካሪ አጥንት ላይ የሚደርሰውን ጫና በመርፌ ጀርባ ህመምን የመጋለጥ ወይም የመሳሳ ብድልን ይቀንሳል የባለሙያ እርዳታ መጠየቅ የጀርባ ህመም ከቀጠለ ወይም ከተባባሰ የጤና እንክብካቤ ባለሙያ ማማከር አስፈላጊ ነው ባለሙያዊ ማማከር ትክክለኛውን ምርመራ ለመከታተል እና ቴራፒ ኪሮ ኪሮ ወይም የመሳሰሉ ተስማሚ አማራጮችን ለማግኘት ያስችላል ይህም እንደ ህመሙ አይነት ሊለያይ ይችላል ማጠቃለያ የጀርባ ህመም የየዕለት ከዕለት ኑሮን እና በአጠቃላይ ላይ ጤናን በእጅጉ ሊጎዳ ይችላል እነዚህ ከላይ የተዘረዘሩትን ዘዴዎች በመደበኛ የህይወት እንቅስቃሴ ውስጥ በማካተት የጀርባ ህመምን ማስታገስ መከላከል ና ጤናችንን ጥራት ማሻሻል ይችላሉ በየለት ተለት እንቅስቃሴያችን ውስጥ በትክክል መቀመጥ የአካል ብቃት እንቅስቃሴ መስራት የህክምና ባለሙያዎችን ማማከርን መዘንጋት የለብንም የታችኛው የጀርባ ጥንት ላይ ህመም የሚያስከትለው የጀርባ ጥንት ችግር በሚራመዱበት ወቅት የሚቸገሩ ከሆነ እንዲሁም ወደ እግር የሚዘልቅ ከጀርባ ከባድ የጀርባ ህመም በሁሉ እርሜ የክልል ውስጥ ባሉ ሰዎች ላይ ሊከሰት ይችላል ነገር ግን ይህ ሁኔታ በቋሚነት ሊታከም ይችላል ተቀዶ ህክምና በኋላ ከ12 እስከ 24 ሰዓት በታች ባለ ጊዜ ውስጥ ታካሚዎችን በእግራቸው መጓዝ ይችላሉ የጀርባ እና የጀርባ ህመም የተለመዱ ምልክቶች በጣም ብዙ ሰዎች የጀርባ ህመም እና የጀርባ ህመም አጋጥሟቸዋል ለጀርባ ህመም መንስኤ የሚሆኑት ብዙ ናቸው እና አንዳንዶቹም ራሳቸውን ችለው ለምሳሌ በህይወት ዘመን ሁሉ መጥፎ ልምዶች ሌሎች ለጀርባ ህመም መንስኤ የሚሆኑ የተራፊክ አደጋዎች የስሜት ቀውስ መውደቅ የጋራ መቆለፍ የጥንቻ ውጥረት ወይም የጡንቻ ቁስሎች እንዲሁም የስፖርት ጉድለቶች እና መንስዎቹ ብዙ እና የተለያዩ ቢሆንም ብዙውን ጊዜ ምልክቶቹ እርስ በርስ መገጠጥማቸው ነው የጀርባ ህመም የተለመዱ ምልክቶች የሚከተሉት ሊሆኑ ይችላሉ በተካሻ ከተካሻ መካከል ወይም በታችኛው የጀርባ መሀል ላይ ረጅም ህመም በተለይም ረዘም ላለ ጊዜ ቁጭ ብለው ወይም ቆመው! በታችኛው ጀርባ ላይ ህመምም ወይም የጡንቻ መጎዛውዝ ሳይኖረው ቀጥ ብሎ መቆም አለመቻል ይህ እንዲሆን ይላል ቁርጥማት የአንገት ግርጌ ጆሮ እስከ ጅራት አንጥንት ድረስ የሚያቋርጥ ማጉረምረም ህመምና ግትርነት ብዙ ጊዜ ወጣቶች ለወገብ ህመም ያጋጥልጣችሁን መንስኤ በውል አያውቁትም እንዲሁም በደፍነው ድንገት አመመኝ ሲሉ ነው የምንሰማው ለመሆኑ የወገብ ህመም መንስኤዎች ምንድ ናቸው የሰውነት ማጎልመሻ እንቅስቃሴዎች የምንጫማቸው ጫማዎች የምንተኛበት ፍራሽ የግብረ ስጋ ግንኙነት የምንፈጽምበት መንገድ ለወገብ ሊጎዱ የጎዱ ይሆን ወደዚህ ዝርዝር ከማለፋችን በፊት ስለ እና የወገብ ህመም ምንነት እናንሳ በወገብ ቀበቷችን ወይም በመቀነታችን የሚያርፍበት የሰውነታችን ክፍል ሲሆን በዚህ ላይ የሚከሰት ህመም የወገብ ህመም ይባላል የወገብ ህመም ፅንሰ ሀሳቡ ሰፊና ጥልቅ ቢሆንም በቀላሉ አገላለጽ በወገብ አካባቢ በሚገኝ ጡንቻዎች የነርብ ስሮች የአከርካሪ አጥንቶች እና የጎና አጥንቶች እና ጅማቶች ላይ የሚደርስ ጉዳት ነው ይህ ጉዳት ጊዜያዊ ወይም ዘለቂታዊ ሊሆን ይችላል የወገብም አይነቶች እንደ መንስኤው ይለያያሉ ዋና ዋናዎቹ እነዚህ ናቸው የዲስ መንሸራተት መጎዳት የአከርካሪ አጥንት አንዱ በአንዱ ላይ መደራረቢያ ክፍል መቁሰልና መድረቅ ረዘም ላለ መቆምና መቀመጥ የሚፈጠር ከረር መጨፍ ጋር ተያይዞ የሚነሳ ህመምና የሰውነት በሽታ ተዋጊ ሂደት በመዛባት የሚከሰት የወገብ ህመም ከመጨረሻው ነጥብ እንጀምር የሰውነት በሽታ ተዋጊ ሂደት በመዛባት የሚከሰተው የወገብ ህመም የማጋጥም ሰውነትን በሽታን የሚከላከልበት ሂደት ሌሎች የሰውነት አካላትን ሲያጠቃልል ነው በእንግሊዝኛው ባጠራሩ የሰውነት የውስጥ ቁስለትን በመፍጠር ዘለቅ ላይ ጊዜ የሚቆይ ህመም ከቅርብ ጊዜ ወዲህ ብዙ ሰው ኩራሪትን እየታመመ ያለው ለምንድን ነው የዚህ ህመም ምክንያቱ ምን እንደሆነ በውል አታውቅም በተለይ በመገጣሚዎች እና አጥንዶች መጋጠሚያ መካከል ቁስለትን ያስከትላል ለውገብ የሚረዱትን መንስች በርካታ ቢሆንም ዋና ከባድ ነገር ማንሳት ማንኛውም ሰው በእለት ከእለት ንሮ ጥንቃቄ ካላደረገ ወገቡን ይታመም ይችላል በባልዲ ውሃ ቀርቶ ፎቅ ላይ መውሰድ ክብሬት ያላቸው ሰዎች ከአልጋ ማንሳት እንዱ ማንኛውም ከአቅም በላይ የሆነ ክብደትን ማንሳት ለወጋ በመም ሊዳረግ ይችላል ከልክ በላይ የሆነ የሰውነት ክብደት መኖር በተለይ በአንድ ጊዜ የሚጨምር የሰውነት ክብደት የወገ በመም ሊያስገጥል ይችላል ረዝም ምላለ ጊዜ ቁሙ ተቀምጦ ወይም ቁም ጎንበስ ብሎ መስራት ብዙ መንገጃገጭ አላቸው የኮንስትራክሽን መሳሪያዎችን ማሽከርከር የዝላይና የሩጫ እንቅስቃሴዎች ሰውነት ሳይለምድ በአንድ ጊዜ ከባድ የአካል ብቃት እንቅስቃሴ መስራት ድስክ መንሸራተት ወጣቶችን ለወገብመም የሚያቃልጥ የተለያየ ምልክቶች ይኖራሉ